ጤና ይስጥልኝ ኢትዮጵያ። በሁለተኛው ምዕራፍ አጫጭር ጉዳዮችን አስቀድመን ቀጥለናል። እስከ 2:30 አሁንም እንቆያለን። በትክክል እንግዲህ በሁለተኛው ምዕራፍ ቀዳሚ ጉዳያችን ከአካል ጉዳተኝነት ጋር የተያያዘ ነው። አካል ጉዳተኝነት በማንኛውም ጊዜ በየትኛውም ሰዓት በማንኛውም ሰው ላይ ሊከሰት የሚችል ነው። ሆኖም ግን በሀገራችንም እንዲሁም በዓለም አቀፍም ስናየው አካል ጉዳተኞች ምን ያህል ተካተዋል በተለያዩ ሁኔታዎች ብለን ስናይ አንደኛው በስራ ነው። እንግዲህ ስራ የመቀጠር የማግኘት መብት አላቸው። ነገር ግን አካል ጉዳተኞች ብዙውን ጊዜ ትምህርት ለመጨረስ በርካታ ፈተና ያጋጥማቸዋል። ትምህርት ከጨረሱ በኋላ ደግሞ ስራ ለማግኘት ደግሞ እሱ ደግሞ ሌላ ተጨማሪ ፈተና የሚሆንበት ሁኔታ ነው ያለው። አዎ፣ እውነት እንዳልከው ነው። እንግዲህ በትምህርት ጊዜያቸው ላይም የተለያዩ ፈተናዎችን ያሳልፋሉ። ወደ ስራም ሲመጡ ያው ችግር ወይ ደግሞ የሚያጋጥማቸው መሰናክሎች ይቀጥላሉ እና በተለይ ደግሞ ለአካል ጉዳተኞች ለማንኛውም ሰው መረጃ ወሳኝ ነገር ነው አይደለ? በምንንቀሳቀስባቸው ቦታዎች ለሁሉም ነገር መረጃ ያስፈልጋል። ስለምንሄድባቸው ቦታዎች፣ ስለምንሰራው ነገር፣ ስለእያንዳንዱ ስለ ህይወት እንቅስቃሴያችን መረጃ ማግኘት እንችላለን። ሌሎች የህብረተሰብ ክፍሎች በስልካቸው በማንኛውም ቦታ ሆነው ሊጠቀሙ ይችላሉ። የአካል ጉዳት ያለባቸው ሰዎች የአይን ችግር፣ ሌላው የአካል ጉዳታቸው አይነት ይለያያል። እንደሱ አይነት የተለያዩ አይነት የአካል ጉዳቶች ያለባቸው ሰዎች ግን ሊቸግራቸው ይችላል። በምን መልኩ ያገኛሉ የሚለውን ነገር ራሱን የቻለ ሌላ ፈተና ነው። ስለዚህ ምንጭ የተሰኘ 6768 የዲጂታል የመረጃ ማዕከል አካል ጉዳተኞች ላይ ትኩረት ያደረገ በትምህርት በጤናና በስራ እድል ፈጠራ ላይ እየሰራ የሚገኝ ማዕከል ነው። ማዕከሉ እንግዲህ ከተመሰረተ አንድ ዓመትን ነው ያስቆጠረው። የዚህ መረጃ ማዕከል ዋና ዓላማው አካል ጉዳተኞች አስፈላጊ የሆኑ የተለያዩ መረጃዎችን በድምፅ በተዘጋጀ አኳኋን ለአካል ጉዳተኛውም እንዲሁም ለተቀረው ማህበረሰብ እንዲያገኙ ማስቻል ነው። እንግዲህ አካል ጉዳተኞች ማስታወቂያ ሰሌዳዎች የሚለጠፉበት ላይ ሄደው ለማንበብ የማይችሉባቸው ይሆናሉ። እንደ አካል ጉዳታቸው አይነት ስለሚለይ ለምሳሌ አይነ ስውራን ከሆኑ ሰሌዳዎቹ የሚለጠፉበት አግባብ ኦልሬዲ ማየት ለሚችሉ ሰዎች ብቻ ታሳቢ ያደረጉ ነው የሚሆኑት። እንዲሁም ደግሞ ሰሌዳዎቹም ያሉበት አካባቢ ላይ ጭምር ለመጠጋትም ምቹ አይሆኑም መሰረተ ልማቶቹ ብዙውን ጊዜ። ከዚህ ጋር ተያይዞ መረጃውንም በትክክል አያገኙም። አካል ጉዳተኞች መቀጠር እንደሚችሉ መስራት እንደሚችሉ አንዳንድ ተቋማትም አንዳንድ ሰዎችም ግንዛቤም ክፍተት ስላለ ከዚህ ጋር ተያይዞ መስራት በሀገር ልማት ውስጥ አስተዋጽኦ ማበረከት እየቻሉ የሚያጋጥማቸው ፈተና አለ። እንደዚህ አይነት ቴክኖሎጂዎች ደግሞ ለእንደዚህ አይነት ችግሮች መፍትሄ ይሆናሉ። አዎ፣ ምንጭ የመረጃ ማዕከል ደግሞ የመጀመሪያው በኢትዮጵያ አገልግሎት መስጠት የጀመረ የመረጃ ማዕከል እንደሆነ ከእስከዳር ይኩኖ አምላክ መረጃ ማግኘት ትችላላችሁ። ሰፋ አድርጋ ደግሞ ያዘጋጀችልን እንከታተልና ከእንግዳ ጋር እንመለሳለን። በሪሁን ገዛኸኝ የእንቅስቃሴ አካል ጉዳተኛ ሲሆን በአንድ የመረጃ ማዕከል ውስጥ ተቀጥሮ እየሰራ ይገኛል። በሪሁን ይህንን የስራ እድል ያገኘው በ6768 በተባለ ምንጭ የመረጃ ማዕከል አማካኝነት ነው። ወደ ምንጭ በደህና መጡ። ምንጭ በሚሄድና አጋሮች የተዘጋጀ የመረጃ ማዕከል። የተመረቁትም አካውንቲንግ ኤንድ ፋይናንስ ነው። ሲቀር ዲግሪ ማለት ሚዲያ ላይ እንደዚሁ ሲተዋወቅ ሰሞን ምን የሚል 6768 ማለት ፕላትፎርም ሰሙ። በዛ በተከታታይ ሁሉ ጊዜ ይደውል ነበር። ምንድነው የስራ ኦፖርቹኒቲው ጣባውም ስለሆነ ያለሽን ፎሎ ለማድረግ ማለት ያንን እንትን ለማለት ተደጋጋሚ ሞከር ነበር። ከዛ ያንን እየሰራው ዲስታንሱን እየተማርኩኝ አካውንቲንግ እየቀጠልኩ ዘውኝ ማለት ነው። የሆነ ማቆ በስራ ምናምን የሆነ ኦፖርቹኒቲ ከተፈጠረ ያገናኛል ብዬ የምጠይቀው ሰው ኢሲዲዲ እንደዚህ ተፈጥሮ ነበረ ቮለንተር ለሁለት ወር ምናምን። አረ ችግር የለውም እኔ የቤት ከምቀመጥ እችለዋለሁ እሰራለሁ ምናምን ብዬ ወደዚህ መጥቼ ሁለት ወር ከአስር ቀን ሰራው ማለት ነው። ምንጭ የመረጃ ማዕከል አካል ጉዳተኞች ላይ ትኩረት አድርጎ በትምህርት በጤና በስራ እድል ፈጠራ ላይ ትኩረት አድርጎ እየሰራ የሚገኝ ማዕከል ነው። የማዕከሉ አካቶ ጤና ፕሮግራም ቡድን መሪ ወይዘሮ ፀሐይ አይተነው እንደተናገሩት መሰል የመረጃ ማዕከላት የአካል ጉዳተኛውን ሁለንተናዊ ተሳትፎ የሚያሳድጉ ናቸው። በ6768 አሳታፊ ነጻ የስልክ የመረጃ ማዕከል እንደ አውሮፓዎች አቆጣጠር በ2021 ጥር ወር ላይ ወደ ትግበራ ሊያውል ችሏል።
በድምጽ የተዘጋጁ ስለ አካርቶ ጤና አካርቶ ትምህርት አካል ጉዳተኞችን የተመለከቱ አጠቃላይ መረጃዎች እንዲሁም ወቅታዊ አካል ጉዳተኞችን የተመለከቱ ጉዳዮች ስለ አካርቶ ሙያና ስራና የስራ ገበያ እንዲሁም አካርቶ የቴክኒክና ሙያ ስልጠና እንዲሁም የቴሌኮም አገልግሎቶች ይገኙበታል በምንጭ የመረጃ ማዕከል ላይ። በሪሁንን ጨምሮ የዚህ ማዕከል ሰራተኞችም የአካል ጉዳተኞችን የስልክ ጥሪ በመቀበልና በማስተናገድ በማዕከሉ አማካኝነት የአካል ጉዳተኞችን ተግዳሮቶች እየቀነሱ ይገኛሉ። ያ ተደራሽነቱ እስካሁን ባለው ሰፊ ነው ታም ማለት በ ሙሉ ሀገሪቱ ማለት ይችላል ነው። ለምሳሌ የሚመጡ ድምጾች ናቸው ምናልባት ባደውን ሊሆን ይችላል ገና አዲስ የመጣ ድምጽ ስለሆነ በቀን ቢያንስ በአማካይ እስከ 200 ድምጾች ይገባሉ። አሁን ላይ ባለው ማለት ይሄኛው በቀላሉ ቢያንስ ለምሳሌ የማንኛውንም ስልክ ተጠቅሞ ነው ማግኘት የሚችሉት። ይህንን ቁጥር 6768 ብለው ነፃ ነው ምንም አይነት ኮስት ወይም ደግሞ ወጪ አያስወጣም። በቀላሉ ባለው ስልክ ማንኛውም ሰው ማግኘት ይችላል ማለት ነው። ይኸኛው ምንጭ አካል ጉዳተኛ ተኮር ያደረገው የመረጃ ማዕከል ከኢትዮ ቴሌኮም ጋር በመሆን ስራውን የጀመረው ከአንድ ዓመት በፊት ነበር። በዚሁ ጉዳይ ላይ እንቆይና ተጨማሪ ማብራሪያ እንዲሰጡን ጋዜጠኛና የብስራት ፕሮሞሽን መስራች የሆኑትን ገድለ ሚካኤል አበበን እዚህ ስቱዲያችን ጋብዘናል። እንደምን አድረዋል? ጤና ይስጥልኝ። እንዴት አደራችሁ? በጣም አመሰግናለሁ። እንመስገናለን። እንግዲህ አቶ ገድለ ሚካኤል በተለያዩ ቋንቋዎች ወደ 6 ያክል ቋንቋዎች በ9 የፊልም ጣቢያዎች የተለያዩ መረጃዎችን አካል ጉዳተኞችን በተመለከተ መረጃዎችን የሚያደርሱ ጋዜጠኛ ናቸው። እንደው አሁን ካነሳ ነው ርዕሰ ጉዳይ ጋር ልናነሳ ያወደድ ነው እንግዲህ የምንጭ መረጃ ማዕከል መመስረቱ በስከዳር በዘገባው አስተሳሳይ ነበርና የመረጃ ማዕከል መመስረቱ የአካል ጉዳተኛውን ህይወት በማቃለል ረገድ ምን ያህል አስተዋጽኦ እያበረከተ ነው ማለት እንችላለን? በጣም አመሰግናለሁ። እንግዲህ መረጃ ለማንኛውም ሰው እጅግ በጣም አስፈላጊ ነው። እንዲህ ደግሞ መረጃ ለራቃቸው የማህበረሰብ ክፍሎች አካል ጉዳተኞች ደግሞ እንዲህ አይነት ቀለል ባለ መንገድ የመረጃ ማዕከል መገንባት ማለት ህይወትን ከማቅለል ብቻ ሳይሆን በጣም ብዙ ነገሮችን ሊቀርፍ ይችላል ብዬ አስባለሁ። ለምንድን ነው ይሄ መረጃ ማዕከል ቀደም ሲል ዜናው ላይ እንደተከታተል ነው አንድሮይድ ስልክ አይፈልግም፣ ኢንተርኔት አይፈልግም፣ ሌላ የተለየ ከባድ ነገር አይፈልግም፣ ብር አይፈልግም። በነፃ ነው ሁሉም ነገር የሚከናወነው ባሉበት ቦታ። አሁን ለሌሎች የአካል ጉዳተኞችና ለአይነ ስውራን ነው አገልግሎት የሚሰጠው። ለአይነ ስውራን በድምጽ እንግዲህ መረጃ እንደምታውቁት በተለያየ መንገድ ነው። አሁን በዚህ ጉዳይ ላይ ብቻ ስናወራ በሁለት መንገድ ነው ለአይነ ስውራን በድምጽ ወይ በብሬል ነው መረጃዎችን ማስተላለፍ የምንችለው። መስማት ለተሳናቸው ደግሞ በምልክት ቋንቋ ነው ልንሰጥ የምንችለው። ለሌሎች አካል ጉዳተኞች መረጃውን ነው በራሱ ተደራሽ ለማድረግ የምንሞክረው እና አሁን ይሄ የመረጃ ማዕከል በበለጠ ለአይነ ስውራንና ለሌሎች የአካል ጉዳተኞች እጅግ በጣም ጠቃሚ ነው። የመረጃ ማዕከሉ ከዚህ በላይ የተጠናከረ ሲመጣ ደግሞ ከዚህም በላይ አስተዋጽኦ ያደርጋል ብዬ አስባለሁ። ምክንያቱም ቴክኖሎጂ እንደምታውቁት በዓለም አቀፍ ደረጃ በጣም በልጽጓል፣ በጣም አድጓል፣ ከዚህም በጣም በተሻለ ደረጃ ላይ ደርሷል። አሁን አይነ ስውራን ከቅርብ ጊዜ ወዲህ ነው ኢትዮጵያ ውስጥ አንድሮይድ ስልኮችን ለቴሌግራም፣ ለፌስቡክ፣ ለኢንተርኔት አገልግሎት ራሳቸውን በራሳቸው መንገድ በማገዝ መጠቀም የጀመሩት የጀመር ነው። ከዚያ በፊት የሰዎችን አገልግሎት እንጠቀም ነበር። ኮምፒውተርም እንደዚሁ ነው። በኢትዮጵያ በ90ዎቹ ነው ለአይነ ስውራን አክሰሰብል ሆኖ ወደ ኢትዮጵያ የገባው። በዓለም አቀፍ ደረጃ የድሮ ታሪክ ነው እና ቴክኖሎጂዎቹ በመጡ ቁጥር ህይወትን በጣም ያቃልላሉ። ይሄ የምንናገርላቸውን ነገሮች መረጃ ጦት፣ ሌላም ሌላ የምንላቸውን ነገሮች በጣም ያቃልላሉ። ስለዚህ በጣም መከፈቱ ምንም ጥያቄ የለው። መልካም። ቴክኖሎጂው በዚህ ደረጃ ለአካል ጉዳተኞች እየቀረበ መምጣቱ በአካል ጉዳተኛው ማህበረሰብ በኩል ያለው የአተገባበር ሂደት ምን ይመስላል የሚለውን ደግሞ እስቲ እናንስ። ከአተገባበሩ በፊት ምን ብናነሳ ጥሩ ነው፣ ቴክኖሎጂው በጊዜውና እውቀቱ ባላቸው ሰዎች ወደ ኢትዮጵያ በአግባቡ ይገባሉ ወይ ብለን እንደው ብንነሳ ጥሩ ነው። እሱ በጣም ችግር አለ። በተለያየ መንገድ ነው የምናገኘው አይነ ስውራን። ራሳችን በምናገኛቸው የተለያዩ አማራጮች ነው ወደ ኢትዮጵያ የምናስገባው እንጂ እንዲህ አይነት ቴክኖሎጂዎች በልጽገው ኢትዮጵያ ውስጥ የምንጠቀምበት መንገድ እውነት ለመናገር ብዙም አይደለም። እንደ ምንጭ የምንናገርለት ሌላ የመረጃ ማዕከል ወይም ቴክኖሎጂ ልናነሳ አንችልም። በቅርብ ጊዜ ግን እንደምታውቁት
ክብርት ቀዳማዊት እመቤት ቢሮ በኩል ኦርካም ማይ አይ የሚባል አንድ የቴክኖሎጂ ሲስተም ወደ ኢትዮጵያ ገብቶ 150 ለሚሆኑ አይነ ስውራን ታድሎ መረጃ ሲቀባበሉበት እየተጠቀሙበት እያነበቡበት እንደሆነ እናውቃለን። እናንተም በመረጃዎቻችሁ በተደጋጋሚ ገልጻችሁታል። ይሄ እየሰጠ ያለው ጥቅም ቀላል እንዳይመስላችሁ። እንደው አስተማሪዎች አይነ ስውራን አስተማሪዎችን ብቻ እንደመነሻ አድርጌ ብናገር ፈተናዎችን ለማረም ሌሎች አጋዥ ሰዎች ያስፈልጓቸዋል። ምክንያቱም በቀለም ጽሑፍ ስለሆነ ተማሪዎች የሚጠቀሙት በቀጥታ ያነበዋል። ይሄ ኦርካም ማይ አይ የተባለው ቴክኖሎጂ እና አንድ ጋዜጦችን ለማንበብ ሌሎች መረጃዎችን ለማግኘት አሁን የአማርኛው ቨርዥን ስላልተሰራ ነው እንጂ በእንግሊዝኛ ለምንጠቀማቸው ማንኛውም ነገሮች በጣም ያግዛሉ እና አካል ጉዳተኞች በጣም እንደውም ረጅም ርቀት ሄደው ነው የሚጠቀሙት። ሄደን ነው የምንጠቀመው። አይነ ስውራን እንደዚህ አይነት የድምፅ አገልግሎቶችን በምናገኝበት ጊዜ አሁን ጃውስ፣ ቶክባክ የሚባሉ ሶፍትዌሮች አሉ። ኢቨን ከውጭ በጣም በተለያየ መንገድ ነው እንድናገኛቸው የምንሞክረው እንጂ ኢትዮጵያ ውስጥ የሚገቡበት እድል የለም። አካል ጉዳተኞች እንዲህ አይነት የቴክኖሎጂ አማራጮች ሲመጡ ምንም ጥያቄ የለውም። ለምሳሌ እናንተ ሁለታችሁም ለጥቂት ደቂቃ ጆሮአችሁን ደፍናችሁ ከዚህ ሰዓት ጀምሮ መረጃ አታገኙም ስትባሉ ብላችሁ አስቡት። ከዛ ያ ተገለጠና አሁን መረጃ መጣ ሲባል በጣም በጉጉትና በፍላጎት ነው አካል ጉዳተኞች የምንጠቀምበት። ያው እኛ እያልኩም ማወራው እኔ ራሴ እዛ ውስጥ ስላለሁኝ እንዴት እንደምንጠቀም አውቀዋለሁ። እና ግን ምንድነው አሁንም ይሄ የመረጃ ቴክኖሎጂ ለአይነ ስውራን እየመጣ ነው። ጥሩ ነው። በጣም ትንሽ ቢሆንም ግን መስማት ለተሳናቸው ደግሞ አሁንም ይቀራል በጣም። እና እንግዲህ ቴክኖሎጂዎቹም እየዳበሩ ሲመጡ እንዲህ አይነት የመረጃ ማዕከላትም ሲመጡ የተሻሉ አማራጮችን ማግኘት ይቻላል። አካል ጉዳተኞችም ሀገርም ያድጋሉ ብዬ ነው ማስበው። አቶ ገድለ ሚካኤል ለሰጡን መረጃ እጅግ ከልብ አድርገን እናመሰግናለን። ጥሩ ቀን እንዲሆንልዎት እንመኛለን። በጣም አመሰግናለሁ። ለእናንተም ለተመልካቾቻችሁም እንደሰው።